ኢየሱስ ጌታ ነው። ያው አሁን እንዳላስተዋውቃችሁ እንግዳ አይደለሁም የቤት ሰው ነኝ because this is my third week ሶስተኛ ሳምንቴ ነው ስለዚህ ቤተሰቦቼ ናችሁ አሜን ያው አዲስ ሰው ስለሌለ ያው ስሜ እንደ ፓስተር እንዳለው ወንድም አሸናፊ እባላለሁ ዛሬ ያው እግዚአብሔር እድሉን ሰጥቶኝ በብዙ ዘርፍ ነው ማገለግለው በገና መደርደርም ያው እግዚአብሔር ስጦታ ነው አሜን ብዙ ተምሬው አይደለም ኪቦርድን ምንም ሙዚቃ ትምህርት ቤት አልሄድኩም ያስፈልጋል መሄድ ያው ትምርቱ ላይ ግን ያው መንፈሱ ከለለ ብዙ ጊዜ ምንም እንትን የለም እና ሞር መንፈሱ ብዙ ስራ ይሰራል እና መጫወት ለምትፈልጉት አትፍሩ እና ብዙ ሰዎች ትምርት ቤት ሄደው አሁን በጣም በአለም ላይ ታላቅ ሙዚቃ ተጫዋቾች ሁሉ ትምርት ቤት ሄደው አንተ እንደው ሙዚቃ መጫወት ሙዚቃ በሚጫወትበት ማለፍ የለብህም የተባሉ ሰዎች ናቸው ትላልቅ ሰዎች ሆነው የወጡት ሃሌሉያ እግዚአብሔርን ቃል ዛሬ አብረን እንድንካፈለው ከብሉይ ኪዳን ሳሙኤል አንደኛ ኦኬ ቀዳማዊ ነው አይደል ሳሙኤል ቀዳማዊ ብዙ ጊዜ ያው በኦሮምኛና በእንግሊዘኛ ነው ማገለግለው ኬንያ ነው ብዙ ጊዜ የቆየሁት ቢሆንም አማርኛውም አልጠፋብኝም ያው ከጠፋብኝ ትረዱኛላችሁ ሃሌሉያ እግዚአብሔር የቋንቋ ሁሉ ባለቤት ነው የትኛውም ቋንቋ ከየትኛውም አይበልጥም ቋንቋ ሁሉ የተሰጠው እግዚአብሔርን ለማመስገን እግዚአብሔርን ለማገልገልና ለመግባባት ነው ሌላ ምንም እንትን የለም ምራፍ 3 ቁጥር 19 በታነቡልኝ ያገኘ ሰው ኦኬ ኦኬ ከላይ ጀምሬ አንዳንድ ሐሳቦችን ከነከዋላ ወደ ታች የሚፈልገው ነው ሞር ኤምፋሳይዝ የሚያደርገው ቁጥር 19 እስከ 21 ያለው ነው እንደዚህ ይላል ብላቴናው ከላይ አነባለሁ ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበር በዚያ ዘመን የእግዚአብሔር ቃል ምን ነበር እስቲ ብርቅ በሉ ብርቅ ነበር ራይም አይገለጥም ነበር በዚያ ዘመን እንዲሆነ የኤሊ አይኖች ማየት እስኪሳናቸው ድረስ መፍዘዝ ጀምረው ነበር ኤሊም በስፍራው ተኝቶ ሳለ የእግዚአብሔር መብራት ገና ሳይጠፋ ሳሙኤል የእግዚአብሔር ታቦት ባለበት በእግዚአብሔር መቅደስ ተኝቶ ሳለ እግዚአብሔርን ሳሙኤልን ጠራው እርሱም እነሆኝ አለ ወደ ኤሊም ሮጠ እነሆኝ ይጠራኸኝ አለው እርሱም አልጠራሁም ተመለሰ ተኛ እንደዚህ ከመል ሰው እግዚአብሔር ይተበቀን ራሱ ስለተኛ እሱንም ሄደ ይያለ ይከተላና ስትሪውን ያው ብዙ ስለምታውቁት አረዱን ወደታች ቁጥር 15 ሳሙኤልም እስኪነጋተኛ ማልዶም ተነሳ የእግዚአብሔር ቤት ደጅ ከፈተ ሳሙኤልም ራዩን ለኤሊ መንገር ፈራ ኤሊም ሳሙኤልን ጠርቶ ልጄ ሳሙኤል ሆይ ስለእርሱም እነሆኝ አለ እርሱም እግዚአብሔር የነገረህ ምንድነው ከእኔ አትሸሽግ ከነገረህ ነገር ሁሉ የሸሸክ እንደሆነ እግዚአብሔር እንዲያድርግብህ እንደሚጨምርብህ አለው ሳሙኤል ነገሩን ሁሉ ነገረው አንዳችም አልሸሸገውም ኤልም እርሱ እግዚአብሔር ነውና ያሰኘውን ያደርግ አለ ከቁጥር 19 ያለውን ማንበብ እንፈልጋው
መልእክተን በዚህ ዙሪያ ነው ያለው። ሳሙኤልም አደገ። ሳሙኤል ምን ሆነ? አደገ። እግዚአብሔር ከሱ ጋር ነበር፣ ከቃሉም አንዳች በምድር ላይ አይወድቅም ነበር። እስራኤል ሁሉ ከዳን እስከ በርሳቤ ቀደም አንበበናል፣ በርሳቤ እስከዛ ሁሉ ድረስ ማለት ነው። ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቁ። እግዚአብሔርም በሲሎ ተገለጠ። እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሲሎ ተገለጠ። የሳሙኤልም ቃል ለእስራኤል ሁሉ ደረሰ። እግዚአብሔርም በእግዚአብሔር ቃል በሲሎ ለሳሙኤል ተገለጠ። እንጸልይ። እግዚአብሔርም በእግዚአብሔር ቃል በሲሎ ለሳሙኤል ተገለጠ። እግዚአብሔር ይገለጣል። እግዚአብሔር ራሱን ይገልጥልናል። እግዚአብሔር ራሱን የሚገልጠው በቃሉ ነው። አምላኬና አባቴ ሆይ እስካሁንም ቃልን እያነበብን ነው። ካነበብነውም ቃል እግዚአብሔር ለይስሐቅ እንደተገለጥክ እንደነገርከው አንብበናል። ዛሬም በሕይወታችን የምትገለጠው በቃልህ ነው። አሁንም እግዚአብሔር በቃልህ አንተን ለማወቅ መገለጥህን ለማግኘት አንተን ህልውናህን ለመፈለግ በዚህ ስፍራ አለን። አንተ በቃልህ ልትገለጥልን እግዚአብሔር ቃልን ገልጠሃልና እናመሰግናለን። ከሁሉ በሚመልጠው ደግሞ ቃል ሥጋ ለብሶ በማከላችን በመገለጥ ማንነትን እንደገለጠው በኢየሱስ ክርስቶስም ዛሬም ይህ መገለጥ ይምጣልን። በዚህ ቤተ ክርስቲያን እግዚአብሔር ቃልህ ከሁሉ ነገር ልቆ ይታይ። ከቃልህ ኃይል የተነሳ መገለጦች ስለሚለቀው ቋመሰግናለሁ። ከሚመጣው መገለጥ የተነሳ ሉባባዲባ ሉስ ፕሬሄፕ ሮማ ጂን ሮማስ ላባዲና ሹደጋሃዱር ዲላቮና ሃቶብሪኒ ሄክሳ ለቤተ ክርስቲያን ይህንን ትሬዥር ሰጥተሃል። እግዚአብሔር ሆይ ቤተ ክርስቲያን የሰጠሃትን ትሬዥር መጠቀም እንድትችል አይኖን አብራ። የእያንዳንዳችን አይን የበራ ይሆነ። የቃል ፍቺ ያበራል። የማያውቁትንም አስተዋይ ያደርጋል ተብሎ እንደተጻፈ ማስተዋልን የሚሰጥ ቃል፣ ጥበብን የሚሰጥ ቃል፣ ሁሉም ነገር በፊቱ የተገለጠው ቃል በኃይል እግዚአብሔር ሆይ ያለ መከልከል ይምጣ። ከቃል የተነሳ በሽተኛ ይፈወስ። ከቃል የተነሳ ራባዲማ ቃል ይሰራል። የእግዚአብሔር ቃል የሚሰራ ነው። ፓቲ ሉርካሱኩ በማሃዲ ጂሊፒ ራሃዱር ባህየክ ሉና ማሳ እግዚአብሔር ሆይ ቃል ሆኖ ሥጋ ሆኖ የተገለጠውን ክርስቶስን በማከላችን ግለጥ። እሱ ከተገለጠ ይበቃል። መንፈስ ሁሉ ጊዜ እሱ በሚከብርበት ቃል በሚከብርበት ቦታ መንፈስ ለመስራት ዝግጁ ነው። መንፈስ ቅዱስ ሆይ ተንቀሳቀስ። ክብር ሁሉ ላንተ ይሁን። እኔ ባሪያህ ብላቴና ነኝና እርዳኝ። ስም ለዘላለም ይባረክ በኢየሱስ ክርስቶስ አሜን። የእግዚአብሔር ስም የተባረከ ይሁን። ያው ልክ በየቀኑ ቅድም ፓስተር ያነበበው ቃል በጣም ደንደኝ። እግዚአብሔርም ተገለጠ ይላል። እኔም መናገር የፈለኩት በዛ ዙሪያ ነው። ሃሌሉያ። እግዚአብሔር የሚገለጠው በቃሉ ነው። አንድ ጊዜ ትዝ ይለኛል እዛ ያው ወንጌላውን በጣም ጌታ ይመስገን በአገራችን እየተስፋፋ ነው እና ገጠር ውስጥ አንድ ጊዜ አንድ ሰው አገልጋይ ነውና ምንድነው ያለው?
አንዳንድ ሰው እንደዚህ ይላል ከዚህ ልንገራችሁ ወይስ እንደወረደ ልንገራችሁ ብሎም ይጠይቃሉ። አይ ዶንት ኖ ኬት እንደሚያወርዱት አላውቅም። የእግዚአብሔር ድምጽ የሚወርደው በቃሉ ነው። ኦሬዲ ወርዷል። በክርስቶስ ሆኖ በሙላቱ ተገልጧል። እና ህዝቡ ምን ይላል? እንደወረደ ይላል። ኬት እንዳወረዱት እሱን እግዚአብሔር ይወቅ። እና ምን ይላል ሰውየው? እግዚአብሔር በጣም በቃ ከባድ መገለጥ ሰጥቶኝ ይህ መጽሐፍ እንቅፋት ሆነብኝ። ተላልቅ መገለጥ እኔ እሱን መገለጥ ሳይሆን መርገም ነው የሚለው። ምንድነው መርገም ነው? ከዚህ ይሄንን ዛ አድርጎ የሚመጣ መገለጥ ከእግዚአብሔር አልለውም እኔ። ቢኮስ ነብይ የተባለ በብሉይ ኪዳን በጣም የሚመሰከርለት ሳሙኤል እንኳን እግዚአብሔር በቃሉ በሲሎ ለሳሙኤል በምን ተገለጠለት? በቃሉ ነው የተገለጠለት። ሃሌሉያ። እግዚአብሔር በቃሉ መጠን ነው የሚገለጠልን። ዛሬ እግዚአብሔርን ምን ያህል እናውቃለን ብንል ቃሉ የተገለጠልን ያህል ነው ምናውቀው። ከዛ በላይ አናውቀውም። ከቃሉ ጋር ምንም ግንኙነት ከሌለን ከእግዚአብሔር ጋር ግንኙነት አለን ለማለት ይከብደኛል። ዛሬ ያለንበት ትውልድ ቃሉን አስቀምጦ እግዚአብሔርን የሚፈልግ ትውልድ ነው። እግዚአብሔር ከዚህ ይጠብቀን። ሁሉንም ከአብርሃም ጀምሮ ምዕራፍ 15 ዘፍጥረት ቁጥር 1 እና 4 ሄዳችሁ ስታነቡ እግዚአብሔር በራእይ በቃሉ ወደ አብርሃም መጣ። በምን? እስቲ በቃሉ በሉ። ከአብርሃም ጀምሮ ሁሉንም እስቲ ሄዱ። ኤርሚያስ ጋር በትመጡ ምዕራፍ 1 ቁጥር 2 ጋር ሄዳችሁ እሱ አንተ ከመወለድ በፊት በእናት ማይፀን ሳልሰራ ቀድሼሃለሁ ነብይ ያድርጌሃለሁ ስል እኔ አልችልም እንደዚህ። እስቲ እናንብበው። ኤርሚያስን አንብቡልኝ። ነብይ ነው እሱ። ምዕራፍ 1 ቁጥር 2 ፓስተር አግኝታል። ምዕራፍ 2 ቁጥር ነው። ምዕራፍ 1 ቁጥር 2 በቃ የእግዚአብሔርም ቃል ወደ እኔ እንዲስል መጣ። ቁጥር 4 ምን ይላል? ቁጥር 4 ምን ብለ በቃ የእግዚአብሔር ቃል እንዲስል ወደ እኔ መጣ። በብዙ ጊዜ ምን ወደው አለ ቁጥር 11 ላይ ጥቅስ ምናምን በቤታችን ብዙም በመኪናም የእግዚአብሔርም ቃል ዳግመኛ ወደ እኔ እንዲስል ዳግመኛ ወደ እኔ መጣ። ምን ታያል? እነኚህ ሰዎች ሁሉ እግዚአብሔር የመጣው ወደ ህይወታቸው የመጣው በቃሉ ነው። ሃሌሉያ። ይህንንም ቃል ብላ አለኝ። ኢዝቅኤል ምዕራፍ 3 ቁጥር 1 ሄዳችሁ ገና ምንም ከመተንበዩ ምንም ከመናገሩ በፊት እግዚአብሔር ምን አለው? እስቲ አንድ ሰው ኢዝቅኤል ምዕራፍ 3 ቁጥር 1 አንብቡልኝ። አንድ እርሱም የሰው ልጅ ሆይ ያገኘውን ብላ። ይህንንም ምን ብላ? መጽሐፍ ይበላል እንዴ? ይህንም መጽሐፍ ምን አድርግ? ብላ። ከዛስ? መጽሐፉን ብላ፣ ሄደህም ለእስራኤል ቤት ምን አድርግ? ተናገር። ሰው የበላውን ነው የሚናገረው።
በዛ ዘመን የነበሩ ነቢያት እንኳ በልተው ነው የተናገሩት። ምኑን? ቃሉን። ስለዚህ የሚናገሩት ነገር ከቃሉ ጋር አይጋጭም። ባልና ሚስትን አያጋጭም። ቤተሰብን አያጋጭም። ለምን? የተሰጣቸውን ከእግዚአብሔር ዘንድ የመጣውን ቃሉን ስለበሉት፣ በቃሉ እግዚአብሔር ወደ እነሱ ስለመጣ ቃሉን ትቶ በእንትን በጓሮ ወይም በእንትን በሆነ በሾርት ከታ አይደለም ይም በቃሉ ወደ እነሱ መጣ። እና ወደ ሳሙኤል ልመለስ። ሳሙኤል ስትሪውን ታውቃላችሁ፣ እናቱ እንዴት እንዳገኘችው በመሐላ ሄዳ ለእግዚአብሔር ቤት እንደሰጠችው በእግዚአብሔር ቤት እንዳደገ ኤሊ እና ልጆቹ በዛ ዘመን በጣም ክፉ ነገር በሚሰሩበት አትሞስፌር ውስጥ ሳሙኤል የእግዚአብሔርን ቃል እየበላ የእግዚአብሔርን ቃል ይዞ ተነሳ። አሜን። ትውልድ ቢበላሽ እግዚአብሔር ቅሬታዎች አሉት። ቅሬታ ነው አይደለም ይላል ረመነንት። ሃሌሉያ። አንዳንዱ ዘመኑ ተበላሽቷል። ይበላሽ ዘመኑ፣ እግዚአብሔር ሰው አለው። በተበላሸ ዘመን እግዚአብሔር ሰው አለው። አሜን። ዘመን ይበላሽ፣ የፈለገ ነገር ይበላሽ፣ እግዚአብሔርን ለመፈለግ የተዘጋጁ ሰዎች ይነሳሉ። እግዚአብሔር በዘመኑ ሰውን አጥቶ አያውቅም። እነ ሳሙኤል ስታዩት ሁል ጊዜ ከቃሉና በክርስቶስ የሚመሰለው ከታቦቱ የራቀ ህይወት የለው። አሜን። በብሉይ ኪዳን ለእስራኤል ህዝብ የሰጠው ትሬዥር እግዚአብሔር እነኝን ሁለቱ ነው፣ የቃል ኪዳኑን ታቦትና ህጉን ወይም ቃሉን ሰጣቸው። እናንተን ከአይዛብ ሁሉ የሚለያችሁ ለእኔ የተለየ ህዝብ የሚያደርጋችሁ ልብሳችሁ አይደለም፣ ሌላ የምታደርጉት ነገር አይደለም። ይህ ቃል ይለያችኋል። አሜን። ይህ የቃል ኪዳኑ ታቦት ይለያችኋል። ከዚህ እነኝን ሁለቱን ነገር ስላላቸው ነው ከአይዛብ ሁሉ የተለዩት። እነ ሳሙኤል በጣም ዲፕ የሆነ ሪሌሽንሽፕ፣ በጣም የቀረበ ሪሌሽንሽፕ ነበሩ። እዛ ይተኛ ነበር እንደው ማረፊያው። ሃሌሉያ። ከታቦቱ ጥግ ይተኛ ነበር። እግዚአብሔር ለእስራኤል ህዝብ ራሱን ለመግለጥ በእነሱ ማል ለማደር ነው ያንን ታቦት የሰጣቸው። ሳሙኤል እዛ ይተኛ ነበር። በዛ የእግዚአብሔር ድምፅ መጣለት። ሃሌሉያ። ሁለቱም የክርስቶስ ምሳሌ ናቸው። ሳሙኤል ስሙ ራሱ በዕብራይስጥ ሳሙኤል ሸማ መስማት፣ እግዚአብሔርን የሚሰማ ማለት ነው። ስሙ ይባረክ። አሜን። እግዚአብሔርን ምን የሚያደርግ? የሚሰማ። ስለዚህ እግዚአብሔርም እንደ ቃሉ ወይም በቃሉ በሲሎ ለሳሙኤል ይገለጥ ነበር። እላይ ላይ ምን ይላል? የእግዚአብሔር ቃል ብርቅ ነበር፣ ራእይም አይገለጥም ነበር። በዛን ዘመን እግዚአብሔር ራእይም መግለጥ እምቢ ብሎ ወይም ሸሽቶ ሳይሆን ቃሉን የሚፈልግ ሰው ስለጠፋ ነው ራእይ የጠፋው። ቃል ከሌለ ራእይ የለም። ቃል ከሌለ ዝማሬ የለም። ቃል ከሌለ ትንቢት የለም። ቃልን ዘግቶ መዘመር፣ ቃልን ዘግቶ መስበክ፣ ቃልን ዘግቶ መተንበይ አይ ዶንት ኖ ሶርሱ ኬት እንደሆነ። በዛ ዘመን ሰዎች እነ ኤሊ እግዚአብሔር ያስቀመጣቸው ሰዎች ቃሉን ማስተማር በማቆማቸው የእግዚአብሔርም ራእይ ጠፋባቸው። ቢኮስ ቃሉ ሲገለጥ ነው ራእዩም የሚገለጠው። እግዚአብሔር በቃሉ ነው ራሱን የሚገልጠው። የእስራኤል ሕዝብ ችግር ብዙ ጊዜ ከእግዚአብሔር ጋር እንዳይሄዱ፣ እግዚአብሔር ወደዚህ ምድርም ስትገቡ ይህንን ጠብቁ ብዙ ጊዜ የተናገራቸው ነገር ቢሆን ቃሉን ነው። እስቲ ዘጽያት ምዕራፍ ነው ያ ዘዳግም ምዕራፍ 6 ቁጥር 4 እስከ 10 ያለውን አንድ ሰው አንብቡልኝ። ምዕራፍ 6 ቁጥር 4 እስከ 10 እስራኤል ሆይ ስማ፣
አምላካችን እግዚአብሔር ስንት አምላክ ነው? አንድ አምላክ ነው። አንተም አምላክህን እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹምም ኃይል ውደድ። እንዴት ውደድ እግዚአብሔርን? እስቲ በሉት። በፍጹም ነፍስ፣ በፍጹም በፍጹም ሐሳብ፣ በፍጹም ነፍስ፣ በፍጹም ልብ እግዚአብሔርን ምን አድርግ? ውደድ። ኦኬ ቀጥላ። እኔ ዛሬ የሚያዝህን ይህንን ቃል በየት ያዝ? ይህንን በደንብ ያዙልኝ እናንተን በልባችሁ። በምን ያዝ? በልብህ ያዝ። ለልጆችም አስተምረው። በቤትም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛ፣ ስትነሳም ምን አድርገው? ተጫወተው። ማንበብ ብቻ አይደለም፣ ቻሌንጅ። እስቲ ተጫወተው በሉ። ያው ዛሬ ብዙ ጌም አለ እና የቃሉን ጌም እንጫወታለን ካሁን በኋላ። ተጫወተው። በእጅም ምልክት አድርገ እሰራው። እንደ ክታብ ይሁንልህ። ጻው። እስከ 13 አንብብልኝ። በበላህና በጠገብ ጊዜ በዚያን ጊዜ እንዳትረሳ ተጠንቀቅ። ቢኮስ ጥጋብ በጣም ያስረሳል እግዚአብሔርን። አምላክን እግዚአብሔርን ፍራ፣ እሱንም አምልክ በስሙም ማለ። እግዚአብሔር አምላክን እግዚአብሔር ይባርክ። ቁጭ በል። ፍራ፣ እሱንም ምን አድርግ? አምልክ። ሃሌሉያ። እግዚአብሔር እንወደዋለን ወይ? ለእስራኤል እንደዚህ ነው ያለ። ትእዛዝ የሚሰጣት ትእዛዝ ይቺ ናት፣ እግዚአብሔር አምላክህን በፍጹም በሉልኝ ስቲዚ ከዛ አንበባችሁ። በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ሐሳብህ ምን አድርገው? ውደደው። እንዴት ነው እግዚአብሔርን በፍጹም ልብ፣ በፍጹም ሐሳብ እና በፍጹም ኃይል ወይም ነፍስ የምንወደው? በቃ በመግለጥ እግዚአብሔር ሆይ ወድሃለሁ በማለት ነው? ብዙ ነገር በመስራት ነው? እዛው ገልጧል እግዚአብሔር እኔን በፍጹም ልባችሁ፣ በፍጹም ሐሳባችሁ፣ በፍጹም ነፍሳችሁ ምትወዱኝ ሚሰጣችሁን ቃል በልባችሁ ስትጠብቁ ነው። አሜን። ይሄ ምን ኮረሌሽን አለው? እግዚአብሔርን የምንወደው ቃሉን የምንወደው ያህል ነው። ለኔ ያላችሁን ፍቅር የምትገልጡልኝ ዛሬ የሚሰጣችሁን ይሄንን ቃል ትሬዥር በማድረግ የት በማስቀመጥ? ሸልፍ ውስጥ አይደለም፣ ስልክ ውስጥ ዳውንሎድ በማድረግ። ዛሬ እግዚአብሔር ይመስገን ብዙ ቴክኖሎጂ፣ እግዚአብሔር ይባርካቸው። መጥፎ ምንትን አለው፣ ጥሩ ምንትን አለው። ይሄ ቃሉን በዚህ በቃ በጣም ደስ በሚል ነገር ቀርቦልን ግን አንጠቀመው። ለዚህም እንደ ኤሊ ዘመን ብዙ መገለጥ ብዙ ሰዎች ሊሉ ይችላሉ። መገለጥ የቆመው የቃሉ አስተምሮት ስለቆመ ነው በዛ ዘመን። እና የምትወዱኝ አለ እግዚአብሔር፣ የምትወዱኝ ከሆነ እስቲ ክርስቶስም እንደዚህ ነው ያለው ዮሐንስ ምዕራፍ 14 አንድ ሰው ቁጥር 15 ጀምሮ
ስሙ ብትወዱኝ ሎክ እግዚአብሔር ያለው ነው በፍጹም ሐሳብ በፍጹም ነፍስ በፍጹም ኃይል እግዚአብሔርን ውደድ እንዴት ነው ምንወደው እግዚአብሔርን ክርስቶስ ምን አለ የምትወዱኝ ከሆነ ምን ሆኑ ተዛዛቴ ምን አድርጉ ጠብቁ ከተልልኝ ፓስተር እኔም አብን ለምናለው ይሰጣቸዋል እህ ከናንተ ዘን ስለሚኖር እህ ቀጥል እህ ያ ሉክ ከዚህ በኋላ ዓለም አያየኝም እናንተ ግን ታዩኛላችሁ ይሄ ነው ጥያቄ የፈጠረበት ለይሁዳ ዓለም አያየኝም እናንተ ግን ታዩኛላችሁ እህ እኔ ያው ነኝና እህ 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 finished تزازين يميطبقات اندغنا انببلين كلاي تزازي ويم قالي برسو زند يالچو يميطبقاتم يميودنيم اسو نو اها يميودنيم اباتي من يادرغوال يودوال እኔም እወደዋለሁ ራሴንም እገልጥለታለሁ እና ከላይ ጥያቄ ጠይቆ ነበር አንዲ ይሁዳ እንዴት ነው አንተ ራስን ለዓለም ገልጠ አሜን ከዓለም ደብቀ ለኛ የምትገልጠው እንዴት ነው ለጥቂት ጊዜ አታዩኝም ከጥቂት ጊዜ በኋላ ታዩኛላችሁ ዓለም አያየኝም እናንተ ግን ታዩኛላችሁ እንዴት አሉነስ ለዛ ጥያቄ ነው ተዛዜን የሚጠብቅ አሀ በሱ ዘንድ ተዛዜ ያለችው የሚወደኝ ማን ነው እሱ ነው ራሴን ለሱ ምን አደርጋለሁ እገልጥለታለሁ ሶ ክርስቶስ ራሱን ለነሱ መግለጥ የፈለገው በመንደን ነው በቃሉ የሚወደኝ በቃ ወደሃለሁ ምናን ብቻ አይደለም የምትወዱኝ ከሆነ ተዛዜ ምን አድርጉ ጠብቁ የሚወደኝ ትዛዜን የሚጠብቅ ትዛዜ በሱ ዘንድ የሆነች እሱ ነው ትዛዝን መጠበቅ ማለት የሆነ ስርዓት እንትን ማለት አይደለም ይሄንን ትዛዝ ትሬዥር ማድረግ ነው ሃሌሉያ ከሁሉ ነገር አስበልጦ እግዚአብሔር ለእስራኤል ምን አለ በልብህ ጠብቀው በልብህ ያዘው በልብህ አስቀምጠው because ሰው በልቡ እንዳሰበ እንደዚያው ነውና ለውጥ ከልብ ስለሚመጣ ይሄ ቃል በልብ ከተሰወረ ሰው የትም አይሄድም ሚኖረው ቃሉን ነው ሚናገረው ቃሉን ነው ሃሌሉያ ቃሉ ደግሞ ባለበት በዛ የእግዚአብሔር መገለጥ አለ አሜን ቃሉ ባለበት በዛ የእግዚአብሔር ነገር አለ እኔ አንደርስታንድ እንደማደርገው የእግዚአብሔር ቃል የእግዚአብሔር ዓለም ነው እስቲ በሉት ስለዚህ በዚህ ቃል ውስጥ የሚውል ሰው ከዚህ ቃል ጋር ሪሌሽን ያለው ሰው በህልውና ውስጥ የሚኖር ሰው ነው ቀደም እንደዘመር ነው እግዚአብሔር ይባርካቸው በጣም ደስ ነው ያለኝ ሃሌሉያ ስለዚህ በዘመናት እግዚአብሔር ወደ ሰዎች ይመጣ የነበረው በቃሉ ነው ራሱን ይገልጥ የነበረው በቃሉ ነው ለእስራኤልም ያለው ይሄንን ትዛዝ ይህ ትዛዝ ደግሞ ከባድ አይደለችም እሱ እስቲ አንብቡልኝና ከዛ ወደ መጨረሻ አመጣለሁ ዘጸአት ምዕራፍ 30 ቁጥር 11 ዘጽያት አው 30 እህ ኦ ሶ አይ ሚን ዲትሮኖሚ መሰለኝ ያ እህ ዘዳግም ያ ሶሪ ያ ቁጥር 11
እኔ ዛሬ የሚያዝህ እቺ ትዕዛዝ ከባድ አይደለችም ከናንተም የራቀች አይደለችም ሰምተን እናደርጋት ዘንድ ስለኛ ወደ ሰማይ ወጥቶ እሷን የሚያመጣ ማን ነው እንዳትል በሰማይ አይደለችም ሰምተን እናደርጋት ዘንድ ባህሩን ተሻግሮ ሉን የማመጣልን ማን ነው እንዳትሉ ከባዱ ማዶ አይደለችም ነገር ግን ታደርገው ዘንድ ቃሉ በአፍና በልብ ውስጥ ላንተ እጅግ ቅርብ ነው ታዲያ እግዚአብሔርን ለምን ሩቅ ቦታን ፈልገዋለን ሃሌሉያ እግዚአብሔር በቃሉ ሲምፕል በሆነ አንድ እግዚአብሔር ሰው እንደዚህ አለ በእንግሊዘኛ ነው ያለ The gospel of Christ is written in such simplicity that it takes a theologian to complicate it. እግዚአብሔር ቀለል አድርጎ ሰጥቶናል እና ቴዎሎጂዎች ናቸው ኮምፕሊኬት ያደረጉት። ቴዎሎጂ መጥፎ ነው ይያልኩ አይደለም ተመረያለሁንም ጥሩ ነው ይረዳል ከመንፈስ ጋር ከሆነ ከዛ ውጪ ሊገልም ይችላል። because መንፈስ የሌለበት ቃል ክርስቶስ ብሏል ጳውሎስም ተናግሯል ፊደል ምን ያደርጋል it will kill but the spirit gives life the word I have spoken unto you our spirit and life ይህ ቃል መንፈስም ነው ህይወትም ነው ዮሐንስ 6:63 የተጻፈ ፊደል ብቻ አይደለም መንፈስ አለ ተቃሩ በስተጀርባ የሚሰራ መንፈስ አለ የዚህ መጻፍ ጻፊ ደግሞ መንፈስ ቅዱስ ነው ወደዚህ ስንመጣ እግዚአብሔር በመንፈሱ ቃሉን ስናነብ ራሱን ይገልጥልናል ስለዚህ ምላቹ ባጭሩ ምንድነው እግዚአብሔርን ሌላ ቦታ አትፈልጉት ልክ ለእስራኤላውያን እንደተናገረ ባህር ማዶ ሄዶ ማንንም ያመጣል ወደስ ከሰማይ ማን ይላል እንዳትሉ እዛም አይደለም ለኛ እንደውም ያ ቃል ራሱ ስጋን ለብሶ ወደኛ መጥቷል ህይወት ሆኖ ተቀብለናል ቃሉ በውስጣችን ነው ሃሌሉያ ስጋ ለብሶ የመጣው የእግዚአብሔር ቃል ይገለጽ ዘንድ ይሄንን ቃል በልባችን ማስቀመጥ ግድ ነው ይሄ በልባችን ከለለ እግዚአብሔር ከኛ ጋር ለመስራት ይቸገራል መንፈስ ቅዱስም ቃሉ በሌለበት ስፍራ ልንገራችሁ 100% አይሰራም ዘፍጥረት ላይ ሄዳችሁ ስታነቡ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ምድርም ባዶ ነበረች አንዳችም አልነበረባትም ጨለማም በጥልቁ ነበር የእግዚአብሔርን መንፈስ በኋላይ ምን ያደርግ ነበር ይሳፈፍ ነበር ስንት አመት እንደተሳፈፈ ምንም የተገለጠ ነገር የለም ነገር ግን መንፈስ ቅዱስ ይጠብቅ የነበረው ከእግዚአብሔር አፍ የሚወጣውን ቃል ይጠብቅ ነበር ልክ እግዚአብሔር ብርሃን ይሁን ሲል መንፈስ ቅዱስ እንቅስቃሴውን ጀመረ ሃሌሉያ የማይታየውን ወደ መታየት ወደ መታየት ማምጣት ይጀምራል ሃሌሉያ እና መንፈስ ቅዱስ ሁሉ ጊዜ ይሄን ነው የሚጠብቀው ሃሌሉያ ቃሉ ሲነገር ክርስቶስ ሲነገር ክርስቶስ ሲከብር በዛ መንፈስ ቅዱስ ስራን ይሰራል ክርስቶስ በማይከብርበት መንፈስ ቅዱስ የለም አይሰራም ይቸገራል ስለዚህ ክርስቶስ በወጣ ክርስቶስ በተገለጠልን ቃሉ በተገለጠ ቁጥር የመንፈስ ቅዱስ ማኒፌስቴሽንም በዛው ቁጥር እየተገለጠ ይሄዳል የሐዋርያት ሥራ መጨረሻ ሱናን በበለኝና ለጨረሽ በዝንጸልያለን ምራፍ 19 ቁጥር 18 እስከ 20 በነ ጳውሎስ ዘመን ይሆን የነበረው they have the same gospel ግን ለየት ያደረገው ምንድነው እነሱ ለዚህ gospel የሰጡት ቦታ የተለየ ስለሆነ ምራፍ 19 ቁጥር 18 እስከ 20 ያ የጌታ የኢየሱስ ክርስቶስ ስም ምን ሆነ ተከበረ አምኖም ከነበሩት እጅግ ሰዎች ያደረጉትን እየተናዘዙና እየተናገሩ ይመጡ ነበር ከአስማተኞችም ብዙዎች መጻፋቸውን ምን አደረጉት አቃጠሉት እህ
ዋጋውን ቢያሁኑ 50 ሺህ አይደለም እንዴ ዲናር ነው የሚለው እሱ እንደ 50 ሺህ ይሁን ምን ይሁን ወደዛ ካልኩሌሽን አንገባም ብዙ ነው ገንዘቡ እህ ከዛስ እንዲህም የጌታ ቃል በኃይል ምን ያደርግ አንብብልኝ እንደገና ያድግና ያሸንፍ ነበር ይሄ ቃል አሸናፊ ነው ሃሌሉያ ቃሉን ነው የገለጡት እነሱ ሲገልጡ ሰዎች አዩ አስማተኞች ሲያዩ የተገለጠው የእግዚአብሔር ፕሬዘንስ የተገለጠው በቃ ማኒፌስትድ የሆነው የእግዚአብሔር መንፈስ ሥራ በጣም በመገረም መጻፋቸውን እንኳን ሽጠው እነሱን ጆይን እስኪያደርጉ ያደረገው የቃሉ መገለጥ ነው መንፈስ ቅዱስ በኃይል እግዚአብሔር በኃይል በዛ በቃሉ ይገለጥ ስለነበር ሰዎች ያላቸውን ሁሉ እውቀታቸውን ፍልስፍናቸውን ሁሉ ትተው ወደ ቤተ ክርስቲያን ይመጡ ነበር ወደ ቅዱሳን ይመጡ ነበር ዛሬ እናገራለሁ ከቃሉ ኃይል የተነሳ እግዚአብሔር ራሱን ይገልጣል ከእግዚአብሔር መገለጥ የተነሳ ኤቲስቶች እንኳን ሳይቀሩ ይመጣሉ ሃሌሉያ ስሙ የተባረከ ይሁን ስለዚህ ቃሉ እንደዚህ ያሸነፈ ራሱን እየገለጠ ያደገ ሄደ ለዚህ ነው በዛ ሳሙኤል በእግዚአብሔር ቃል እግዚአብሔር ስለተገለጠ የሚናገረው አንዳች እንኳን አይወድቅም ነበር ይላል ሃሌሉያ እንደዚህ እንደ አምባሳደር ቸርች ዛሬ እግዚአብሔር የሰጠኝ መልእክት ይሄንን ቃል ኤግዞልት አድርጉት ክርስቶስን ኤግዞልት አድርጉት ከዛ ታያላችሁ ሚሆነውን ታያላችሁ እንጸልያለን ሚሆነውን እናያለን እግዚአብሔር ሥራ አለው ወደ ሰማይ ማን ይወጣል እንዳትሉ በሰማይ አይደለች ባህር ማዶ ሄዶ ማን ያመጣል እንዳትሉ ዘም አይደለች ነገር ግን ቃሉ ላንተ እጅግ ቅርብ ነው ይሄን ያህል ቅርቦልን ወገኖቼ እንዴት ነው አንድ ሰው ከውሃ ምንጭ አጠገብ ሆኖ በጥም ቢሞት ችግሩ የእግዚአብሔር አይደለም እና እግዚአብሔር ጳውሎስ እንዳለው የመጠራቱ ተስፋ ምን እንደሆነ እናውቅ ዘንድ የልባችን የልቦናችን አይኖች ያፍራለን ይሄ ቃል ብርሃን ነው እሺ እግዚአብሔር ሥራ አለ ወገኖች እግዚአብሔር ሥራ አለ በሐዋርያ ዘመን ይገለጥ እንደነበረው እነሱ ይህንን ክርስቶስ ሥጋ ለብሶ የመጣውን የእግዚአብሔርን ቃል ገለጡት መንፈስ ቅዱስም በእነሱ ማከል ድንቅን ሠራ ከቃሉ ኃይል የተነሳ የመንፈስ ቅዱስ እንቅስቃሴ ልጁ የሆነ የመንፈስ ቅዱስ እንቅስቃሴ ይጀምራል ኦሬዲ ጀምሯል እስቲ እንጸልያለን ቆመን በእግሮቻችን ሃሌሉያ ራካታ ማሂ ማማሱ ክሩፓ ያቺ ተራቦሰ ክሎ ባራባጂነ ባጋስ አለ መንፈስ ውስጥ ይጸልዩ በቃ የታመማችሁም ብትኖሩ ምን በቃ በሱ ፊት ሃሌሉያ እስቲ ሪፓ ካቱ ሩላሂ ማማስ ትሬባ ሀጁማ ፒን ወንታሊ ኢቫናቱ ክሩፕሳ ካዲ ሎራሃዶር ባይገ ሀዱን ይፔኖስ ላይቫ ሀጂማ ሀዱ ክሮማ ያካንዳ ቴሪዲጋ ሱክሎ ሌላ ቦታ እየፈለጋችሁ ነው ወይ ወገኖቼ በማከላችን ነው ክብሩ በጃችን ነው ያለው ሃሌሉያ ዛሬ እግዚአብሔር ይያለን ያለው ቃሉን አክብሩ እኔ በቃሌ ገለጣለሁ ለቃሌ ሃሌሉያ ስፍራት በልባችሁ ውስጥ ሰውሩት ይሰወር በልባችን መፍጠር የሚችል ቃል ነው ከወገኖቼ በዚህ ቃል ዓለማትን እኮ ፈጥሯል እግዚአብሔር ሙታንን አስነስቷል ታረኛ ጉዳይ ምንድነው በሱ ፊት ሪ ሃዲማስ ወው ሻካቱኩማ ሃዲን ለይክሪፓ አዱሚ ፕሮናስ
labuma tikhu puraha di imamasa lema jima bate enhedro maha yakunda lahan manfas kedus hallelujah wa katakaburi dihe machanema zare yinaka hallelujah bemetaw qalu egzaber isran eyeserran wogenoche kapandi kama punde lahan runi hisa ruku bota atfeluguyino hallelujah qirbneñ ቅርብነኝ ቅርብ ክብሩን አይደለም እንፈልገው ህልውናውን አይደለም እንፈልገው ሩቅ አይደለም ባህር ማዶ አይደለም ላይ አይደለም ስጋ ለብሶ መጥቷል በመካከላችን አድሯል ስሙም አማኑኤል ነው ኪማ ማማንዴ ማይጋ ዲፓ ሎስ በናዝሬቱ በጌታ በኢየሱስ ክርስቶስም ራፓካቲና ሉርዴላ ሃጁና ማማሲያ ክብር ላንተ ይሁን አባባ ክብር ላንተ ይሁን ልጅን ክርስቶስን አክብራው ቃል በኢየሱስ ክርስቶስም እግዚአብሔር 1 2 ሪፓኒ 11 አስማኢማንዲያ ኦሆ ኦሆ ክላባ ጀሃንዲያ ሱክሮ ማሃዲማ ፓንዳ መንፈስ ቅዱስ በዚህ ስፍራ አለ ሃሌሉያ የጌታ መንፈስ በመካከላችን አለ የእግዚአብሔር መንፈስ ባለበት በዛ ስፍራ አርነት አለ ነጻነት አለ ግሎሪው ባለበት እረፍት አለ ሰላም አለ ሃሌሉያ ሰላም አለ ሃሌሉያ በጌታ በኢየሱስ ስም የእግዚአብሔር እጅ በመካከላችን አለች መንፈስ ቅዱስ በዚህ ስፍራ አለ ክብር ለኢየሱስ ይሁን ክብር ለመንፈስ ቅዱስ ይሁን ክብር ለናዝሬቱ ለኢየሱስ ይሁንለት ሃሌሉያ ራዲያ ረባ ሜ ራዲያ ረባ ጀጋላቦስ ሮባጋን ያረባ ጋል ያረባ ሬከን ያረባ ለበረደቦስ ሶመከን ያረባ መንፈስ ቅዱስ በዝብ መካከል ፍሰስ መንፈስ ቅዱስ በዝብ ላይ ፍሰስ መንፈስ ቅዱስ በጉባኤ ላይ ፍሰስ መንፈስ ቅዱስ እጅ ትገለጥ መንፈስ ቅዱስ እጅ ትገለጥ የናዝሬቱ ኢየሱስ በሽተኛው ይፈወስ ያዘነው ይጽናና ቀንበር ይሰበር የወደቀው ይነሳ ያዘነው ይጽናና ጉልበታቸው በኢየሱስ ስም ይታደስ በሽታ በኢየሱስ ስም ይሰባበር ይነቃቀል በጌታ በኢየሱስ ስም የእግዚአብሔር ቃል ወደ ልቤ እንደዚህ ስል ይመጣል ክርስቶስ ባለበት ጌታ ባለበት ነጻነት አለ በዛ ስፍራ ሃሌሉያ ነጻነት አለ በዛ ስፍራ ሃሌሉያ ቀንበር ተሸክመ መጣት ቀንበር ተሸክመ አትሄድም በጌታ በኢየሱስ ክርስቶስም በቤት ያለው ቀንበር ይሰበር በትዳር ላይ ያለው ቀንበር ይሰበር በቦታ ያለው ቀንበር ይሰበር በሳጥን ውስጥ ያለው ቀንበር ይሰበር በኢየሱስም ደጎብያው ይበላ ተምቹ ይበላ በኢየሱስም ይበላ ራከን ያረባ የእግዚአብሔር መንፈስ በጌታ በኢየሱስም ጸልያለሁ በዚህ ምሽት ጸልያለሁ በዚህ ምሽት አርነት በዚህ ጉባኤ ላይ ይምጣ ፋውስ በዚህ ጉባኤ ላይ ይምጣ ነጻነት በዚህ ጉባኤ ላይ ይምጣ በኢየሱስም በልባችሁ እዚህ ሆናችሁ በተለያየ ጉዳይ ላይ የምትጸልዩ ሰዎች እግዚአብሔር በዚህ ሰዓት ያየ ነው በልባችሁ በዚህ ስፍራ ሆናችሁ የምትጸልዩ ይሄን ስፍራ ይሄንን ጉዳይ ንካው ያላችሁ ያላችሁ ሰዎች እግዚአብሔር በዚህ ሰዓት ነክቶታል ሃሌሉያ ነክቶታል ሃሌሉያ መንፈስ ቅዱስ ጉብኝት አድርጓል መንፈስ ቅዱስ ጉብኝት አድርጓል ሃሌሉያ ራዲ ያረባ ማለረደቦስ ያዋሪያቶቹ ጌታ ያንተም ጌታ ነው የና አብርሃም አምላክ ያንተም አምላክ ነው የና አብርሃም አምላክ ያንቺም አምላክ ነው የና ሳሙኤል አምላክ ያንተም አምላክ ነው በቃሉ የሚገለጥ ጌታ በዚህ ምሽት ጌታ በቃል ወደ ህይወት መጥቷል ቀንበሩ ይሰብራል ቃሉ ሃሌሉያ ቃሉ ቀንበሩ ይሰብራል ቃሉ ኃይል ሆኖልሃል
ቃል ማሸነፍ ሆኖልሃል፣ ቃል ማደግ ሆኖልሃል። ሃሌሉያ! አምናችሁ ተቀበሉ። የእግዚአብሔር ቃል ፈውሳችሁ ነው። የእግዚአብሔር ቃል የሚያሻግራችሁ ነው። የሚያናውጥን የሚያናውጥ ቃል አለ በዚህ ሰዓት። ለጌታ ክብር ስጡ፣ ለመንፈስ ቅዱስ ክብር ስጡ። ሃሌሉያ! ለኢየሱስ ክብር ይሁን። ሃሌሉያ! ለኢየሱስ ክብር ይሁን። አሁንም ለመንፈስ ቅዱስ ክብር ይሁን። ሃሌሉያ! ለናዝሬቱ ለኢየሱስ ሃሌሉያ! ሃሌሉያ! ሰማይን ዙፋኑ ያደረገው ጌታ በመካከላችን አለ። ምድርን የእግሩ መረገጫ ያደረገው ጌታ በመካከላችን አለ። እናመሰግንሃለን። ስሜ የተባረከ ይሁን። በዚህ ጉባኤ መካከል ስላለፍክ ስሜ የተባረከ ይሁን። ፈልገንህ ስላላጣንህ እናከብርሃለን። እግዚአብሔር ሆይ ጮኸን ስለመለስክልን ስሜ ይባረክ። የብዙዎችን ቋጠሮ በዚህ ምሽት ስለፈታ ተመስገን። በቃል የእያንዳንዳችንን ሕይወት ስለፈወስክ እጅግ አድርገን እናከብርሃለን። እግዚአብሔር ሕዝብ ይባርክሃል። ተባረክ። ከፍ እናደርግሃለን። ከፍ ከፍ በል። ሁሉ ለአንተ ክብር ይሆን። ሁሉ ለአንተ ክብር ይሆን። እግዚአብሔር ሆይ ሁሉ ለአንተ ክብር ይሁን። እግዚአብሔር አምላክ ብዙዎቻችሁን ቀንበራችሁን በዚህ ምሽት ሰብሮታል። የብዙ ሰዎችን እንቆቅልሽ ጌታ ፈቷል። ስሙ የተባረከ ይሁን። ሃሌሉያ ሃሌሉያ። እናከብርሃለን። ወንድማችንን ያገለገለንን በጸጋ በጸጋ ጨምረህ ባርከው። የመንፈስ ቅዱስ ብርሃንና አብረውት አሁንም ከእሱ ጋር